በሴቶች ህጻናት ጉዳይ ሚኒስቴር ሚኒስትር ዴታ የሆኑት ወይዘሮ ስመኝ ውቤ ናቸው። ስለመጡልን እናመሰግናለን። አመሰግናለሁ። እስቲ በየአመቱ የሴቶች ቀን ይከበራል። በዓለም አቀፍ ደረጃ ለ109ኛ ጊዜ በኢትዮጵያ ደግሞ ለ44ኛ ጊዜ እያከበር ነው። ምናልባት ከአመት ቀኖች ሁሉ አንድ ቀን ለሴቶች ሰጥቶ ማክበር በራሱ ምንድን ነው ፋይዳው? በመጀመሪያ መላውን የኢትዮጵያ ህዝብ እንኳን ለዓለም አቀፉ የሴቶች ቀን ማርቼት በሰላም አደረሳችሁ ማለት እፈልጋለሁኝ። እንግዲህ ከመሪ ቃሉ መረዳት እንደሚቻለው የዚህ አመቱ መሪ ቃል የሴቶች ሰላም፣ የሴቶች መብትና ደህንነት መከበር ለሰላማችንና ለደህንነታችን መሰረት ነው የሚል መሪ ቃል ነው። እንግዲህ ይህንን መሪ ቃል ይዘን በዚህ አመት ማርች ኤትን ስናከብር ዋነኛው መነሻችን ሴቶች በማህበረሰቡ ውስጥ ከሚደርስባቸው በርካታ ችግሮች መካከል አንዱ ከመብት ጥሰት ጋር የተያያዙ በርካታ ችግሮች አሉ። ይሄንን ታሳቢ ያደረገ በዓል ነው ማለት ነው። ቅድም በጥያቄው ለመነሳት እንደተሞከረው በአመት አንዴ በማክበር የሴቶችን ችግር እንፈታለን ማለት አይደለም። ሁሌም የሴቶች ቀን እንዲሆን ነው የሚታሰበው። ግን ደግሞ በአመት አንድ ጊዜ ቢያንስ የተሻለ ስራ የሰሩ ሴቶችን በመዘከርና እንዲሁም ደግሞ ለሴቶች አሁንም ጥያቄ የሆኑ ጉዳዮችን ህብረተሰቡ እንዲያውቃቸው በማድረግ በዛ ላይ ተገቢው ምላሽ ለመስጠት ነው ታሳቢ የተደረገው። መልካም። በተለይ በኢትዮጵያ ደረጃ የዘንድሮ መሪ ቃል የሴቶችን መብትና ደህንነት መከበር የተመለከተ ነው እና አመቱ ሙሉ በተለይ የሴቶች መብትና ደህንነት እንዲከበር ምንድን ነው የተሰሩ ስራዎች? ነባራዊ ሁኔታችን ምንን ያሳያል? እንግዲህ በተለይ በሀገራችን አሁን ባለንበት ሁኔታ ከሰላም ጋር ተያይዞ በጣም በርካታ ችግሮች አሉ። እለት እለት በሚፈጸሙ ግጭቶችና ሁከቶች ለከፍተኛ የመብት ጥሰት ሰለባ እየሆኑ ያሉት ሴቶችና ህጻናቶች ናቸው። ስለዚህ የመሪ ቃሉም ዋነኛ መነሻ የሴቶችን መብት ከመጣስ አንጻር ችግሮች እየሰፉ መምጣታቸውን ይህንን ታሳቢ ባደረገ መልኩ ማክበር አለብን የሚል ነው። ለዚህም ነው የሴቶች ህጻናትና ወጣቶች ሚኒስቴር ይህንን መሪ ቃል አውጥቶ ባለፈው ሐሙስ በተለይ ጥቃት ደርሶባቸው በተለያዩ ማዕከላት ያሉ ሴቶች ጋር በጋራ በዓሉን ለማክበር ሞክሯል። እንዲሁም ደግሞ አገልግሎት ለሚሰጡ ማዕከላትም ጭምር ድጋፍ በማድረግ ነው እየተከበረ ያለው። ሌሎችም ሴክተር መስሪያ ቤቶች በዚህ መልክ በጣም በተለያየ መንገድ ጥቃት የደረሰባቸውን ሴቶች በመደገፍ በዓሉን በማክበር ላይ ነው የምንገኘው። ይሄ ማለት እንግዲህ የችግሩን አሳሳቢነት ህብረተሰቡ እንዲረዳው በማድረግ ህብረተሰቡ ደግሞ ከጎናችን እንዲሆን ለማሳሰብም ጭምር ነው በዓሉን እያከበርን ያለ ነው ማለት ነው። መልካም። ምናልባት የሴቶችን ጥቅምና መብት ከማስከበር አንጻር በተለይ ከወሊድ ፍቃድ ጋር ተያይዘው የተሰሩ ስራዎች አሉ። ሌሎች ምን ድሎች ተገኝተዋል ብለን ማለት እንችላለን? ከችግሮቹ በዘለለ በተለይ የሴቶችን ጥቅም መብት ከማስከበር አንጻር የተገኙ ድሎች እንግዲህ ማርች ኤትን ተከትሎ ለሴቶች በጣም በርካታ ድሎች ናቸው የተገኙት። ምክንያቱም በዓለም አቀፍ ደረጃ የወጡ በጣም ትላልቅ እንደነ ሴዳው፣ ቤጂንግ የመሳሰሉ ህጎች ወጥተዋል። እነኝን ህጎች ደግሞ ኢትዮጵያ የህጉ አካል አድርጋ ማጽደቋ እንዲሁም ደግሞ እነኝን በእነኛ ህጎች ውስጥ የተቀበልናቸውን መብቶች ጭምር የህገ መንግስታችን አካል አድርገን እየሰራን ያለ ነው። በዚህ መሰረት ደግሞ ሴቶች በኢኮኖሚም፣ በፖለቲካም፣ በማህበራዊ ዘርፍም በየጊዜው የተሻሉ ለውጦች ነው እየመጡ ያሉት። ያ ማለት ለምሳሌ ከፖለቲካው አንጻር ብንወስድ የሴቶች መብት ከጊዜ ወደ ጊዜ መብታቸው እንዲጠበቅ በማድረግ በኩል ተሳትፏቸው እንዲሰፋ በማድረግ በኩል መንግስት በጣም ከፍተኛውን ድርሻ ነው እየተወጣ ያለው። ያው በቅርቡ እንደምናውቀውም የሴቶች ድርሻ በፖለቲካ ደረጃ ወደ 50% በአስፈጻሚ ውስጥ ድርሻቸው ከፍ እንዲል ተደርጓል። በህግ አውጪውም ወደ 38% ነው ያለ ነው። ያ ማለት ግን አሁንም ሙሉ በሙሉ የሴቶች መብት ተከብሯል የሚለውን ነገር አይደለም የሚያስተላልፈው። በየደረጃው ግን ለውጡ ከአመት አመት አንድም በህግ ተደግፎ እንዲወጣ በማድረግ በኩል፣ በሁለተኛ ደረጃ ደግሞ በተጨባጭ ሴቶች የመብታቸው ተጠቃሚ እንዲሆኑ በማድረግ በኩል ትልቅ ለውጦች እየመጡ ነው። ይሄም በትምህርትም በጤናም የሴቶች ተሳትፎና ተጠቃሚነት ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለውና ማርች ኤትን ስናከብር እነኝን ሁሉ ድሎች ታሳቢ አድርገን ግን ደግሞ የሚቀሩንን በቀጣይ ልናሟላቸው የሚገባን እንደ መንግስት እንደ ህብረተሰብ የሚገባንን ኃላፊነት እንድንወጣም ጭምር ሜሴጅ ለማስተላለፍ ነው። መልካም። ዛሬ በዓሉ ይከበራል። መብትና የሴቶች መብትና ደህንነት መሪ ቃሉ ነው እና ከመብትና ከሴቶች ደህንነት አንጻር ከበዓሉ ባሻገር ምንድን ነው በሚኒስቴር ደረጃ የሚሰራው? የመጨረሻ ጥያቄ እናድርገው። ያው ቅድም ለማንሳት እንደሞከርኩት ከበዓሉ ጎን ለጎን አንዱ በስፋት እየሰራንበት ያለ ነው ጥቃት የደረሰባቸውን ሴቶች እና አገልግሎት ሰጪ ማዕከላቱን መደገፍ አለብን በሚል
እኛ በራሳችን ባለፈው የደገፍናቸው ተቋሞች አሉ። ሌሎችም ሴክተር መስሪያ ቤቶች ለምሳሌ በትላንትናው ቀን የገቢዎች ሚኒስቴር በጣም ትልቅ የሚባል ውሳኔን ወስኗል። ቴሌኮሙኒኬሽን በተለይ አስተማሪ በሃይ ስኩል ያሉ ሴቶች አስተማሪዎችን የመደገፍ ስራ ሰርቷል። ሌሎችም በግሬትራን ደግሞ በሚቀጥለው እሁድ ሰፊ ወደ 15000 ሴቶች የሚሳተፉበት ሩጫ አለ። እንግዲህ በዓሉ ወሩንና አመቱን ሙሉ እንዲቀጥል ነው የምናስበውና በዚህ መልክ ነው እያከበርን ያለ ነው። እያንዳንዱ ማህበረሰብም ይሄንን በማሰብ በተለይም ጥቃት ደርሶባቸው በተለያዩ ችግር ውስጥ ያሉትን ዜጎች በመርዳት በዓሉን እንዲያስብ በዚህ አጋጣሚ አደራ ማለት ፈልጋለሁ። መልካም። የሴቶችና ህጻናት ጉዳይ ሚኒስቴር ሚኒስትር ዴኤታ ወይዘሮ ስመኝ ውቤ ስለጊዜውም ስለሀሳቡም እናመሰግናለን። መልካም ሴቶች ጋር እሺ፣ አመሰግናለሁ።